እነቴን አይደለም ያከበሩት ቢዝነሳቸው ነው የፈሩት መሰለኝ እኔም በመናገር ቢዝነሳቸው ይበላሻል አይበላሽም እኔ አላስብም ላይበላሽም ይችላል ሊበላሽም ይችላል ይሄ ነው ጉዳይ አይደለም የኢቢኤስ እና የማህተብ ጉዳይ አነጋጋሪ ሆኖ እንደቀጠለ ነው ይህ ነገር ከተሰማበት ጊዜ ጀምሮ የእምነቱን ተከታዮች በጣም እንዳስከፋ ማህበራዊ ሚዲያዎች ላይ የሚሸራሸሩ ሐሳቦችን አይቶ ለመረዳት ቀላል ነው ከወራት በፊት የቅዳሜ ከሰዓት ፕሮግራም አዘጋጅ የነበረችው ሰላማዊት ደጀን በአንድ ቃለ መጠይቅ ላይ ከኢቢኤስ መልቀቄ ያስደሰተኝ ማህተቤን አለማውለቄ ነው ማለቷን ተከትሎ ብዙዎች እንዴት የሚል ጥያቄ ማንሳታቸውና ኢቢኤስም በዝምታ ማለፉ የቅርብ ጊዜ ትውስታ ነው። አሁን ደግሞ ዋንኛ አጀንዳ ሆኖ ብዙዎችንም አስከፍቷል። ዳግም ለማገርሸቱ ምክንያት የሆነው ደግሞ በጣቢያው ሳምንታዊ ከሆኑ ፕሮግራሞች መካከል ሰላም ጤና ይስጥልኝ እንዴት ዋላችሁ እንዴት ሰነበታችሁ እንዴት አመሻችሁ እንተዋወቃለን ወይ አዝናኝ ዝግጅት ጀመረ አብራችሁን ቆዩ እንተዋወቃለን ወይ የተሰኘው ፕሮግራም መቋረጡን ተከትሎ የተሰሙ መረጃዎች ናቸው በተለይ የፕሮግራሙ አቅራቢ ሆነችው ተዋናይት ሃና ዮሐንስ የእኔና የኢቢኤስ መጨረሻ በሚል የ25 ደቂቃ ርዝመት ያለው ቪዲዮ በራሷ የዩቲዩብ ቻናል ላይ በመልቀቋ ነው ተወዳጇ ተዋናይት ሃና ዮሐንስ ማህተቤን ሳውልቅ ራቁቴን ይቆምኩ ይመስለኛል እኔን ሳይሆን ማህተቤን ይጠሉት በሚል የእሷንና በጣቢያው የነበራትን ቆይታ ባጋራችሁ ቪዲዮ ላይ በዝርዝር አስረድታለች ቃል በቃል በማህተቧ ምክንያት ስራዋን ባታቆምም ሂዳት በለው እንዲሄድ አድርገው አይነት ቢል እንደተጠቀሙባት ማመኗንም ትገልጻለች ኢቢኤስ ቴሌቪዥንም የሃናን ቪዲዮ ተከትሎ ባለ አራት ገጽ መግለጫ አውጥቷል ጣቢያው የመዝናኛና የመረጃ እንደመሆኑ በተደጋጋሚ ለሚነሳበት ትችትና ወቀሳ የሐሰተኛ ወሬዎችና አሉባልታዎች እየተሰራጩብኝ ነው በወንጀላው ማጠንጠኛ ኢቢኤስ የኦርቶዶክስ ጠላት መደረጉ አሳሳቢና አሳዛኝ ነው ሲል በመግለጫው ቢያብራራም ማህተብ አውልቁ አታውልቁ ስለማለቱ በግልጽ ያስቀመጠው ነገር የለም። የኢትዮኢንፎ ሚዲያ ዝግጅት ክፍል በተለይ ተዋናይት ሃና ዮሐንስ በመታቀርበው እንተዋወቃለን ወይ በተሰኘው ፕሮግራም ዙሪያ የጣቢያው ምላሽ ምን ይሆን ሲል የፕሮግራሙን ዳይሬክተር ሳሙኤል ደበበን በስልክ አነጋግሯል። ሳሙኤል ደበበ ባላለው በኢቢኤስ ውስጥ በዳይሬክተርነት ሰራለው የእንተዋወቃለን ወይ ፕሮግራምን አዘጋጅና ዳይሬክተር ነበር ከመጀመሪያው እስካሁን ድረስ ከመጨረሻው አለ። ሳሙኤል በጣም እናመሰግናለን ስለፈቀድክልን አጭር ቆይታ እንድናደርግ። ከሰሞኑ ከፍተኛ መነጋገሪያ የሆነው የኢቢኤስ እና የሃና ዮሐንስ ወይንም እንተዋወቃለን ፕሮግራም አዘጋጅ ጉዳይ በከፍተኛ ሁኔታ መነጋገሪያ ሆኗል። ስለ ፕሮግራሙ እናንሳ። ሃና ለሶስት ወራት ሂዳት በለው እንዲሄድ አድርገው ነው ተደረኩት ውጪ ባልባልም እንደወጣ ተደርጋለሁ እኔን ሳይሆን የጠሉት ማህተቤን ነው ብላ 25 ደቂቃ በሚፈጅ ባጋራችሁ ቪዲዮ ላይ ያየው ይመስለኛል። በሱ ላይ ምን ትላለህ እንደ ፕሮግራም ዳይሬክተርነት? እኔ እንደ ፕሮግራም ዳይሬክተርነት ይሄ ፕሮግራም ሲጀምርም ስናረጋው ሐሳቡን ከውጭ ሾው ላይ ነበር ወሰድነውና ወደ ኢትዮጵያ ያገብን ታይሮ እኔ ነኝ ዋና አላፊው የዘጋጁን የቀየርኩት እና ስንሰራው ሃናንም ሪክሩት አድርገን አመጣናት በካራክተሯ ወጥናት ተጫዋች ነች እና በዛ ምክንያት ወጥናት ይሄን ፕሮግራም ጥሩ ትመራልናለች ተብሎ መጣም ጥሩ መርታልናለች ሰርተናል መጨረሻ ላይ ላለችው ይሄ ያለፈው 3 ወር ሂድበለው እንዴት ያለው ሂዳት በለው እንዲሄድ አድርገው ይላል ብለን እንደያዝልከው ላይ አሁን ከማኔጅመንት ጋር ንግግር ይኖራታል በራሷ እኔ ይሄ ፕሮግራም እስከሚያገባኝ ድረስ ግን ማውቀውና እርግጠኛ ሆኜ የምነግርሽ ነገር ለፈው 3 ወር እቅድ የነበረን ምንድነው የእንተዋወቃለን ወይ ፕሮግራምን የኡድን ቤቢስ አንድ አካል ነበር እና ከኡድን ቤቢስ አውጥተን ራሱን ይቻለ በራሱ ሚንቀሳቀስ ራሱን ይቻለ እንደ ሌሎች ፕሮግራሞች እንደ ቤተሰብ ጨዋታም እንደ ሌሎችም ራሱን ይቻለ ይሁን ሮብ ቀን ላይ አስገብተነው ፕራይም ታይም ላይ ሮብ ቀን ገቢ ሊያመጣል ይችላል በሱ አሪፍ ተመልካች ስለሚወደው ሰው ራሱን ችሎ መቆም ይችላል ያንድ የትልቅ ፕሮግራም አካል መሆን ብቻ አይበቃውም ይተሻለ መሆን ይችላል ተብሎ ስለታመነበት ስቴጅ እንዲገነባለት ተወሰነ እና
የሲን ሊገነባ የተወሰነ ጊዜ እኔም ወደ ውጭ ሄጄ ነበር አልነበርኩም። ከዛም ከመጣሁም በኋላ የተገነባ ያለው እኛ ስንገነባ ነው ግሪን ስክሪን ላይ አንሰራም ወይ እንደዚህ ትንሽ ትንሽ ነገር አርጋ ያለመቶ በደም ስንገነባው ቋሚ ስቴጅ ነው መንገነባለት ሴቱን ስቱዲዮ ሴትና እየተሰራ ባንዴ አንድ ሴት ብቻ ያለ መንሰራው ሁሉ ምን ጀምራቸው አራት አምስት ሾዎች ነበሩ። አሁን በቅርቡ ያየሽው የምርጡ ገበታ ሚላለ እሱና የተለያዩ ፕሮግራሞች 3 4 ስቱዲዮ ሴቶች እየተሰሩ ነበርና ምን መጣ በመሃል በአል ደረሰ። በአል ሲደርስ ደግሞ ሙሉ አቅማችንን በአል ላይ አድርገን የባል ፕሮግራሞቻችንን እንሰራለን። ስለዚህ እሱን ገታ አድርገን ገናንም ጥምቀትንም እስከታፍደ እስክናልፍ አንድ ወር አለፈ። ከዛ ተመልሰን ደግሞ ወደ ስቴጅ ግንባታው ነው የመጣነው አሁን ድጋሚ እና እስከማቆጥረው ስቴጁን ገንብተን ጨርሰን አንየንም ልሰናት አብረን እንደምንቀጥል ነው የምናውቀው። ግን በመሃል አንድ ጥያቄና መልስ የነበረው ከስቱዲዮ ጋር የሆነ አማውንት በላይ በመንግስት ህግ ወደ አማውንት በላይ የሚሰራ ሰው ባት ግብር መክፈል አለበት የሚልጋልና እሱኛውም መተግበር አለብን ከዚህ በኋላ መቀጠል ሲልና ደረሰኛ እንጂ ብሏታል። እና እዛ ላይ ስምምነት አልነበራቸውም። እሱን የተከራከሩ ነበረ አላግባብ የሆኑ ጥያቄዎች አንዳንድ ጥያቄዎች ያለቻቸው እነሱ እኔ እስከማውቁ ድረስ ሌላ አይነት ጥያቄ የተነሳም የለም አልነበረም። ፕሮግራሙም ጀምረ ነው 3 አመት አካባቢ ነው የሰራ ነው። እዛ ምን ሰራ ልጆች በሙሉ ፕሮዳክሽን ላይ መጣ ሜካፕ ፍል ገብታ ለብሳም ብለውታ ሰርታ ስክቴት በሳምንት አንድ ቀን ነው የምንቀርበው። ያ ሁሉ ሲሆን ምንም እንደ እህት እንደ ወንድም ሆነን እየተጫወትን እየተቃለድን ነው ሁሉ ይህን 2 3 አመት ስንሰራ የነበረው በፕሮዳክሽኑ ላይ ማናቸውም ስቱዲዮ አባላት ሊመሰክሩት የሚችሉ ነውና እዛ ላይ እኔ አንድም ቀን በሃይማኖታችን እኔንም ይሁን ሌላ ማንም ሰው በሃይማኖታችን ዙሪያ ምንም አይነት ጥያቄ ምንም አይነት ተጽዕኖ ከአስተዳደሩም ከምንም ደርሶብን አያውቅም። እኔም እስካለው እና እስከማውቀው ድረስ ፕሮግራሙ ተጀምሮ እስካለቀ ድረስ አለው አንድም ቀን ማተብ አውልቂ ማተብ አድርጊ እንደዚህ ይሁን የሚል ነገር ከኔም አፍ ተመሰክራችሁ ጋር ወጥቶ አያውቅም። እኛም እዛ ጋር አርገን አናውቅም አንልም። ምክንያቱም ሁላችንም እዛ ጋር የራሳችን እምነት አለን። እኔ ለምሳሌ ኦርቶዶክስ ተዋህዶ እምነት ተከታይ ነኝ። ብዙ አለን እዛ ጋር በእኛ እንዲደረግ የማንፈልገውን ነገር ሰው ላይ ተጽዕኖ አድርገን አናደርግም። ይህ ነውር ነው እና በተአምር እኛ እንደዚህ ነገር እንዳላደረግን መቶ በመቶ ቃሌን ሰጥቻለሁ። እዚህ ጋር ግን እኔ አንድ ጥያቄ አለኝ። ከዚህ ቀደም የቅዳሜ ከሰዓት ፕሮግራም አዘጋጅ የሆነችው ሰላማዊት ደጀን በአንድ ቃለ መጠይቅ ላይ ኢቢኤስን በመልቀቄ እጅግ ያስደሰተኝ ነገር ማህተቤን አለማውለቄ ነው ወይም አውልቄ አልባልም የሚል ነገር ከተቀሰች በኋላ መነጋገሪያ ሆኖ ነበር። ከዛ በኋላ ወደ ኋላ መለስ ተደርጎ የእንተዋወቃለን ወይ ፕሮግራም ወይም በኦርቶዶክስነታቸው የሚታወቁ የፕሮግራም አዘጋጆችን ሲታይ ሀና ዮሐንስ አንገቷ ላይ ምንም አይነት ነገር አልነበረም። ከዚህ በኋላ ግን እንተዋወቃለንን ስትመራ አንገቷ ላይ ማህተብ ተመለከተን እንደ አንድ ተመልካች። እንዴት ሆነ? እስከዛን ድረስ ወይም ለሁለት አመት ያህል አንገቷ ላይ ምንም አይታይም ነበር ሀና ዮሐንስ። የሰላማዊት ደጀ ተመጣ በኋላ ግን ማህተብ አድርጋ ፕሮግራሙን ስትመራ አይተናል። እንደ ዳይሬክተር ይሄ ከየት መጣ? ይሄ ከየት መጣ ጥሩ ጥያቄ ነው። በሰዓቱ ሰላማዊት ደጀን እንዲያለሽ ተብሎ በጣም ማህበራዊ ሚዲያው ላይ ከባድ ጫና ከባድ ተጽዕኖ እሷም ላይ ብዙ ነገር ትባል ጀመር። በእንትኑ ሰው በሚቀጥለው ቀረጻ ቀን ስትመጣ አርጋ መጣች ገባች። ከዛ በፊት አታረግም ነበር? እኔ ሲቪልስ ሜካፕ ሩም ገብታ ልብስ ስትቀይር መቼም አልገባም አይደል? እኔ እዛ ጋር ይሄን አርጊ ይሄን አውልቂ ምናምን የሚላት ሰው የለም። ገብታ አድርጋ ትወጣለች። ስለዚህ የዛን ቀን ስትመጣ አርጋ መጣች፣ አርጋው ገባች፣ ሰራች። ይህንን ነው የማውቀው እንጂ አንቺ ይሄ እንደዚህ ተብሏልና አርጊ ከዚህ በኋላ አታርጊ ምናምን የተባለ ነገር በእኔም በኩል ያለፈ ነገር የለም። እዛ ስቱዲዮ ሆነን በምንሰራው ሰዎችም በኩል ያለፈ ነገር የለም። ከህዝቡ ጫና መጥቶባታል። እሷ ላይ እንዴት አንቺም እንደዚህ እንትን ያሳምት የሚል ነገር መጥቶባታል ይመስለኛል። እሱ የእሷ ሀሳብ ነው። ስለ እሷ አፌን ሞልቼ መናገር አልችልም። ግን በቀኑ እኔም ነበርኩ እዛ ቀረጻ ቦታ። ማተብ አርጋ መጣች፣ ልብስ ቀይረች፣ አርጋው ገባች፣ ቀረጽን፣ ሄድ። ይሄ ነው የተፈጠረው። ሌላ ነገር የለውም እንጂ አውልቂም አርጊም ብለን አናውቅም። ማንንም ሰው
በሃይማኖቱ ተጽኖ እኔ በተለይ እኔ የምሰራቸው ፕሮግራሞች ላይ ማንንም ሰው በሃይማኖቱ ተጽኖ ምን ምንድነው የምትሰራው አንተ? ይቅርታ እንተዋወቃለን ወይ አንዱ ነው? እሺ እንዴ ቤቢስ ቤቢስ ጨዋታ ምርጡ ገበታ እዚህ ላይ ፕሮግራሞችን ሰራለሁ። በዛ በዳይሬክተር የበዓላት ፕሮግራሞችንም ለገና ለጥምቀት ለመስቀል አዲስ አመት ለፋሲካ በዓላት ፕሮግራሞችንም በድምቀት እንሰራለን። እነሱን ላይ በዳይሬክተርነት እሰራለሁ። መልካም ወደ ፕሮግራሙ እንምጣ። ካገኘሁ ካይቀር አንድ ሁለት ጥያቄዎች ባነሳ ደስ ስለሚለኝ ነው። እንተዋወቃለን ወይ ያው ቀደም ሲል አንተም ገልጸዋል ከውጭ የተቀዳ ፕሮግራም ነው እንግዲህ ኢትዮጵያዊ እንዲመስል ወይም አቅራቢዋ ሀና ዮሐንስ በደንብ አዋህዳው እንድታቀርብ ማድረጋቸውን ገልጸሃልና የሚጠየቁ ጥያቄዎች ከኛ ባህል ወክ ስርዓት ጋር አይሄድም። ሁለተኛ ደረጃ እሁድ ከሰዓት ሲቀርብ ልጆች ታዳጊዎች ሊመለከቱት የማይገቡ ጥያቄዎች ይጠየቃሉ በሚል እኔም አንድ ወቃሽ ነኝ እውነት ለመናገር ብዙም የሚነሳ ነገር አለ። ኢቤስ ትልቅ ተቋም ነው ትልቅ ሚዲያ ነው በመስናኛው ኢንዱስትሪ በቴሌቪዥን ደረጃ በግልንትንም ፈርቀዳጅ ነው ለነል እንችላለንና እንዲህ አይነት ፕሮግራሞችን ከውጪ ቀርቶ ሲያመጣ ስለ ባህል ወግ የሚጠየቁ ጥያቄዎች አንድ አንድ ይወረዱ እንተዋወቃለን ወይ ከጥንዶች ጋር የተያያዘ ቢሆንም የማይነገሩ የማይደፈሩ ነገሮች በጥያቄ መልክ ይመጣና በዋዛ በሳቅ ወይ በመናምን ተሸፍኖ የሚሄዱ ነገሮች አሉና እንደ ዳይሬክተር ጥያቄዎቹ ሲወጡ ምን ያህል ብቁ ናቸው ተብሎ ይመዘናል? ማን ነው የጥያቄው ድርሻ? ያህና ዮሐንስ ነው የአጠቃላይ የፕሮዲውሰር እንግዲህ ጣቢያው ስለሆነ የዛ ነው። ስለ ፕሮግራም ይዘቱ ትንሽ ነገር እንድንልና ወደ ሮብ ማታ እንዲሄድ የተፈለገበት ምክንያት ምናልባት ልጆች እንደያዩት ቀን ከመሆኑ ጋር ተያይዞ የታሰበም ከሆነ ጨምረህ እንድትነግረኝ ነው። ኦኬ አይ ጥያቄዎቹ መርከት አሁንን ሰለች መተውታቸው እዛው ስቱዲዮ ውስጥ በቲም አለን ይወጣና እንግዲህ በየሳምንቱ በጣም የተለያየ ጥያቄ ማውጣት ይገባልና ያንን ስናደርግ አንዳንዴ እንዳልሽው ትንሽ ደፈር ያሉ ጥያቄዎች ይወጡ ነበር። እንደዚህ ተው ተውለት ስንተች ምን ስንል ደንገጥ ብለን እንተዋለን ገባሽ እንስተፋፈን አቃላው እንዴ ነገሮች አንዳንዴ ጥያቄዎች ላይ ደፈር ብለን እናስቀባቸው ጥያቄዎች አንዳንዴ ላልሹ ለሰዓቱ ትንሽ ጠንቀልሉ ይችላል አንዳንድ ሰውና እንደሱ አይነት ነገሮች ላይ ከካች የምናገኘው ፊድባክ እየተቀበልን እያረምን ወደ መጨረሻ ላይ እያስተካከልን መተን ነበር። ጥያቄዎቻችንን በደንብ ስርዓቱ ያወጣን ነበር። ከዛ ውጪ ግን ወደ ሮብ እንዲሄድ የተፈለገው አንድም የማታ ፕሮግራም እንዲሆን እንደዚህ ጥያቄዎችን ለመጠየቅ ሳይሆን የማታ ፕሮግራም እንዲሆን ሁለቱም ፕራይም ታይም ላይ ሮብ ላይ ክፍት ሰዓታት አሉን በራሳችን ፕሮግራሞች መብላት የምንችላቸውና ብቁ የሆነ ፕሮግራሚቱ ነው ወይንም ለዚህ አደሳ ሊሞላልን የሚችል ድረስ እናስብ ውስጥ ከሚሰሩ ፕሮግራሞች ማን አንዱ የእንተዋወቃለን ፕሮግራሙ ነው። በነገራችን ላይ እንተዋወቃለንም ብቻ አይደለም ከእሁድ ያወጣ ነው አስፋው የሚመራው ነበረው 3 ማዕዘን የሚል ደግሞ ምን ሰራው ነበር እሱም ከውድ ወጥቶ ራሱን የቻለ ፕራይም ታይም ሰዓት ላይ እንዲሰራ ስቱዲዮ እየተገነባለት ነው ሁሉ። ስለዚህ ይሄን ተውቃለን ወይ ብቻ የተደረገ አይደለም ሁለቱም ፕሮግራሞች አውጥተን ነው እንደ ፕራይም ታይም አንዱን ሮብ ቀን አንዱን ወይ ሐሙስ ወይ ማክሰኞ እናስገባዋለን ብለን ወይ ሰኞም ስላለ አንዱ ቀን ላይ ይገባል ብሎ ስቱዲዮ እየተገነባ እየተሰራ ነው ያለው። ሪሄርሳልም ጀምረናል እሱ ላይ እና ሁለቱን ነው አንድ ላይ ያወጣ ነው ራሳቸውን የቻሉ ፕሮግራሞች መሆን ይችላሉ በሚል እሳቤ እንጂ ሌላ እንትን የለው። ቀጣይ ጣፍንታው እንተዋወቃለን ወይ ምንድን ነው እንደ ዳይሬክተር ይቀጥላል? ጣፍንታው እንግዲህ ለብዙ ነገር አውጭ ያወተንበታል እየለፋ ነው እስከ አሁን እስከ መጨረሻ ሰዓት ድረስ ከአና ጋር እንሰራዋለን የሚል ተስፋ ነበረኝ። ግን አሁን ባለው ሁኔታ እንደዛ እንደማይሆን ስለማቅ እንግዲህ ቀጣይ ጣፍንታው ስቱዲዮን ግብተን ጨርሰን ያንን ፕሮግራም ሊያስቀጥልልን የሚችል ሆስት እንግዲህ አወዳድረን ፈልገን ሾው ይቀጥላል የሚል እምነት ነው ያለኝ። አይቋረጥም አው ይቀጥላል። እንግዲህ በመጨረሻው አካባቢ በተለይ ደግሞ እንተዋወቃለን ወይ አየር ላይ ሳይውል ሲቀር ሰዎች ለምንድነው ሀና ለቀቀች ወይ እንዴት ነው የሚሉ ነገሮች ነበሩና በኋላ በዛሃበሻ ሹክሹክታ በተሰኘው ፕሮግራም ላይ የኢቢኤስ እና የሀና ጉዳይ በሚል ከወጣ በኋላ ሀናን ነይ ተመለሺ ስሪ ስትባል ወይም እንድትቀጥል ግብዣው ሲቀርብላት ነበር የሚሉ
ጭምጭምታዎች ያልተረጋገጡ መረጃዎች ቢሆኑም ጭምጭምታዎች ሲሰሙ ነበር። እንደ ዳይሬክተር እስከ መጨረሻው ሰዓት ግብዣውን ስታቀርቡላት ነበር። አሁንስ ላይ ቀጥል የሚችለው በቪዲዮው ነው? አይ በነገራችን ላይ እኔና አና እንቀራረባለን በደንብ። ውጭም እናወራለን መጥቼም አውርተናል በየጊዜው እናወራለንና እኔ ነኝ ኮንታክትም ማረጋት እንደዚህ ንስራም ብዬ እንቀጥልም ብዬ ጠየቅኩት እኔ ወኔ ግልጽ ለማናገር በቀርበን ያልካት? አዎ ብያታለሁ በቀርበን ምክንያቱም ሪከሽ በሽሹ ዛቆም ታይዞ ሳይሆን ከዛ ፊት ብያት በዓል አልፎ ከበዓል በኋላ ደግሞ አውራታለሁ እየተነጋገርን ነበር። በዓል አልፎ ሁሉ የበዓል ጥምቀትም ስራ አለፈና የስቱዲዮ ግንባታው ድጋሚ ሲጀመር አናከራፈልገው በመሃል የሽሹክታው ገባ እንጂ ሪናሷን እንደዛከራደን በየጊዜው እንደዋወላለን ወዳጅ እናወራለን ከመጨረሻው ድረስ እናወራለን። ከሽክሽክታው ጋር የሚገናኝ ነገር የለውም። የኢቤስ ማኔጅመንት ሊሆን ይችላል ይሄንን መመለስ ያለበት። በማኔጅመንት ውስጥ ድርሻ ካለ አንተም ልትነግረን ትችላለህ። በትላንትናው ዕለት አና ዮሐንስ ቪዲዮን ከለቀቀች በኋላ ወደ አራት ገጽ የሚሆን መግለጫ አውጥቷል ኢቤስ። እንግዲህ በመጨረሻው ላይ ያደረጋቸውን ያበረከታቸውን አስተዋጽኦች ከዘረዘረ በኋላ አንዳንዶች ለጊዜያዊ ጥቅም ወይም እኩይ ዓላማ ባላቸው ግለሰቦች በመታለል አንዳንዶች ደግሞ የሥራ ድክመታቸውን ለመሸፈን ሲሉ የታወቁበትን የተጠቀሙበትን ጣቢያ ሞያ አርክሰው የማይገባ ስም ማጥፋት ዘመቻ ውስጥ ገብተው አይተናል ለሚል ጠቅሷልና ይሄንንም እንግዲህ እንደማንኛውም የንግድ ድርጅት ስማችን ስለጠፋ ወደ ክስ እንሄዳለን እሚልም አጠቃላይ ይዘት ያለው በስተመጨረሻው ያለውን ነገር ስንጨምቀው እንዲህ አይነት ነገር አምጥቷልና ጣቢያው በይፋዩ የፌስቡክ ገጹ ላይ መግለጫውን አስፈሯልና ወደ ክስ ታመራላችሁ። እንደ ማኔጅመንት ይሄን መመለስ ትችላለህ? ማኔጅመንት ውስጥ አለ? እሱ ላይ እሱ መመለስ አልችልም። እኔ እንደ ፕሮግራሙ አዘጋጅ ስለ ፕሮግራሙ ነው ማውራት የምችለውና እሱ ማኔጅመንት ይመልስ ይችላል። መልካም በጣም አመሰግናለሁ ሳሙኤል ደበበ። ማሚን እግዚአብሔር ይስጥል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።